كتاي بروفيسور نسانات كلام بلني أنا سانون يزمناوي تمرت ويم يبتكس عن تمرت بزمناوي النتي اللونم عبروا يعيزوا يعني سوتالنا بتلاقي كسوي وتجار ما يعيزون دي مجلس اللي من فلقو بزي بزمناوي عالم لاي سكيت عم ما تقولوا متاسبوا بايكونومي ما بلصق ويم دقمو يتشعل كنت أتبرو بمعسبوا ويم بلصوا بسبوا يونشلنا سكيتن ورزينيا ورنيان نعطاونا سكيت عم ما نتنا تمسالي تنت من مالتنو اندي تسكيت عمان ناتم ساليت موني تشالال كزي غارا يايزو يرسون تموكروم بيايا بيقرسو لك شك زيارة تلم مفادل نو كزي كاباتي غارغون كتوية توسان يالدنجي لم دي لمن ناقر بمفاتي بتاك زيارنا مسكنوالو ያለትም እቺ 14 አመት የልምድ የማስተማርና የተለያየንትሞችም ብዙን ወልሙስት ወደ 7 አመት በትምርት ነው የኖርኩት ከዛ በኋላ ነው የተወሰነ እንደማንኛውም ከካቢ ጋር የኖርኩትን ለማጋራት ነው ስኬታማነት እንቻንዶ የነሳው ለኔ ትንሽ በሌሎች ሊንጸባረቅ ይችላል እንጂ እኔ እንደዚህ እንደ ዲፋይ ለማድረግ ትንሽ በሚከብደኝ ማለት ነው ግን እንትን ፕሮፌሰር አቢ ከተናገራቸው ላይ ተወሰነ በጨምር ደስ ይለኛል ሃይማኖትና በዘመናዊነት የተባለው አንዳንዴ ወደኋላ ዞር ብለን ማየት የሚመስለኛል ማየት የሚጠበቅብን ይመስለኛል አንዳንዴ ሁሌ እጠይቃለሁ ሳይንሱ ከሃይማኖት የወጣው መቼ ነው እንጂ ሃይማኖት የመጀመሪያው ሁሉ ነገሮችን አንዳንዴ በተፈጠሩ የሰው ልጅ ሞገስን ሲፈልግ እውቅናን ሲፈልግ የራሱ የፈጠረው ብሎ ዘይመጣና ያው ለተውቅ ምናረጋቸው ናቸው እንጂ መጀመሪያ ላይ ምስናየው ሁሉችን ሳይንሶችን ስለመረመራቸው ከሃይማኖት ይወጡ ናቸው ስለዚህ ራሱን ሃይማኖት የብቻ ፍልስፍና ሳይንስን የፍልስፍና ተብሎ ብዙዎችን ስንገመግማቸው ከመጻፍ ቅዱስ ይወጡ ናቸው ስለዚህ ከሳይንስ ብዙ ምን ማረው ነገር ይኖር አይመስለኝም ከእምነት ከሃይማኖት ግን ብዙ ምን ማራቸው ነገሮች አሉ። ከሃይማኖትን ገንጥለው ሳይንስ ብሎ ከወሰዱት በኋላ ሳይንስን የራሱ ቅርጽ አርገው የራሳቸው ተከታይ እንዲኖራቸው አፍርተዋል። ስለዚህ እኛም ደግሞ በዚህ ዓለም ስንኖር ሰዎች ናቸው ሃይማኖት ያው እንደምናውቀው ያው መንፈስ ቅዱስ ያለበት ነው። ሳይንስ ደግሞ በራሳቸው የሰው ልጅ የፈጠራቸው እንትኖችን ስለሚሆን በራሳቸው ተከታይ እንዲሆኑ የፈጠሩትን በሃይማኖት ያለ ሰው እነዚህ ሰዎች እንዴት አድርገው ፈጠሩ? እናት ከሳይንስ ብዙ ነገሮች መጣዋል ያው አንዳንዴ ሳይንስን በመጥፎ ነገር መሳለም አያስፈልግም የሚጠቅሙ ነገሮች አሉ ትልቁ ችግር ግን ሳይንስ በሳይንስ መነጽር ሃይማኖትን ማየት ነው ትልቁ ችግር እኔ እንደ ግለሰብም እንደ ካለኝ እንትን የተማኝ የተቀመኝ በቤተክርስቲያንስ ቆይቼ በመሄዴ መማራቸው ትምህርቶችን በሃይማኖት መነጽር ነው ማለት እንደዚያ ሲሆን ይጠቅመኛል ለኔ በሳይንስ መነጽር ያው የሳይንስ ምናረጋቸው ያው መገለጻ ባህሪ ያላቸውና ያንን አይተንተን አጥንተን መጣን ሃይማኖትን ስንገመግመው የተወሰነ እንት ሊልብን ይችላል ስለዚህ እኛ መሆን ያለብን ሃይማኖት በሃይማኖት መነጽር ዓለምን ማየትና ከዛ ውስጥ ያሉ የሚጠቅሙ ነገሮችን ወስዶ ለሃይማኖታችን ዘመኑን ዋጅ መጻፍ ቅዱስም ዘመኑን ዋጅት ስለሚል በዘመኑ በሳይንስ ያመጣቸውን ወደ ቤተክርስቲያን አመጣን ወደ ሃይማኖት አመጣን ብናረግ በጣም ጥሩ ይጠቅመናል ብዬ አስባለሁ ወደ እኔ ስመጣ ያው ታምር አይደለም ማንኛውም ወደ አለማዊ ትምህርት ስንማር ዩኒቨርሲቲ ገብተን ስናያቸው ያስተምሩ የተጻፈው መጽሐፉን ስናያቸው በ20 አመታቸው በ1 አመታቸው በ25 አመታቸው በ35 በ30 አመታቸው እንዲሆኑ የሚል ታሪክ ያስተምራል። ስለዚህ ታምር አይደለም ለኛ ምንድን ይችላል ማለት ሰው የፈጠረው ነው። ሰዎች በሃይማኖት ከመንፈስ ቅዱስ ጋር እየተነጋገሩ ይሄን ዓለምን ታምር የሚሆንበትን ስራ ተሰርቷል። የሰው ልጅ እንግዲህ ሰው ቁጭ ብሎ የበላ የጠጣ እንዴ ቢሆን ብሎ ያዘጋጀውን ፎርሙላ ያዘጋጀውን መጻፍ አንብቦ ለዚህ መድረስ ታመረ አይደለም ይያስባለሁ። ስለዚህ እኔም ማንኛውም እንደሚያደርገው ያደረኩት ብዙ እንትሎች አሉ እዚህ ወንድሞችም ስናያቸው ወንዶችም አሉ።
عالم يدرجون لبزو استواز يدرجو بيجي تلاقي كابيت داري أفنو من ناتشو وندموش ناتو تشل لازم نين من الناس تكتية ساينسن يدرسون ساينس وده بعلو بده تمارك بتمارك لأن ده مية تمارك بتمارك تنش عندنا توات ممبر برانو سينكر وكان برو كاران يتمارك بتمارك بلات اتا كبلة حجرن تمر الله قبست هنا الله يمكن لا تندزي ميل يسرع تمارك سرور يتمارك يعنن أتمو ميت كالبلة سنفت هنا الله حجرن تمارك من ميل ولا جوت لي يعني تسعة وتسعين سرور يتمارك يعنن بمزاف كدس بأيمانوت مكانيت اليوم ما هون أيمانوت عشان بدهم بتنكر كونه اليوم يعلم من قصة بتلاقي ثمرة مرج نيان ده بجوزو جزي سوم سامي سومو ندي ونالو يتبال بجوزو هذي تتوج اليوم من ده تاريخ سامونا برا أمريكا أم سامت تيجي بيوس كويتا أمريكا يدتشي تيجي بيوي من دون ما تبي سيرات إنجرا بتيف أوكي إذا كان ما أم سامت إنجرا سات ولا ينورت شتي في أبي تقوله لما تقبل بتارك السمال جن كذا بحالا ينيا من تناشون استوى سواشون يجمع مرتيد اليوم تعرفن ينيا مرتن براس مزق وقرو تشالو بثلا ينترانا قرو سلالو مال لذا يعني ودنيا كنت تكسيه متان عالمين دي مربت مارك هنا عند مستمساري دي تايا قبياس قالوا كاس سمالن دي هكون بروفيسور نسانت كتاي يمنا نساو تياكي لبروفيسور عوينو كلم بلو يالي فوت بالجنة تم يالي فوت بطنونا يابلنا تمرت بزوريا يالي وتلم اندي كافلون فلقنونا كما كافلن بالفة اندي يابلنا تمرت وش من ممسل تبك باتشوال يرسوس يابنا تمرت بتيوت مني مثلا من تمارو كتايس من النادرك يملكنا سابوش الناساسكي شي أمسكنا له أني بزي بابنا تمرتو بزم قفايا على تمرتي اللنيم قن زمناوي تمرتن كان ماري بفيت ياو ورزاو قبتشي لتوصلوا عمتات تمرين له قن بزي قفاو بسلال هنا بزالاي هنا درك يالله زدر شالله بالله توت أنت مش لراسي يمي أقرأني عدلهم لأن جرو بأسرز إمتو همسة دستة متمرد بان دباتي يا ما كينت يا ويك استمرت لما نروح يا من نتمرت نص مار قوي يشالله متوصل مع متات كذا بأسرز إمتو همسة من تام تمرد بابونا مار قوس ما كينت يقول جامو كذا بس مبرو بجيزيو بس أشوف ما كينت يجي كنا مع رج وسجلنا. إيهن سنا كرو يافر كنا من نفسنا. سر راجل كل كبت ما لدينا. عند سعودي أقول نين كان نين دين يسيل. يا جل جل بس بيهون ملكام بهونا نبر. إن يجينا على جل جل كبتهم سال جل جل تنش كذي كويتنا درو كود الزمن رايت مرتيت كبت جلناه. بس يا رينا قربين أردن. زمانوی تمرت مرتیت که وقت بابو حالا به وقت آتوش مهابر به بهار دار دستیورگی سری به کاتی درارو به گیزیو کبرت و هارو به ایبان مهابر است که بچه تمرتین مفصلی تمرتین سکت افتر قویت چرلو کزاس کاندرس علت لیهم آهنی بلاچو سیامی اللم گن که وقت آتوش مهابر عرفالفو هدالو ندباتم به مکرالو انده تماری من مارالو. بطرف بزرگ استواز واریکیالو ماره تایی چالم. بیهونم گن. برد برچینیوکت. بتمار خواتی مسافر دسوکت. به بعد دست بیا به نبرو آکا ویوش بمولو. به یه سامن توی تزوعور نیم مسافر دست مرتن سن مسافر پیتنال میم نگوادن وچی. کزوانه مادی سه واکه گپ با بحرالت مرت به یونیورسیتی درجه. اصلاً دی سه واچ مالات نو سه واچ جمله لای دزیو کزه مهورون دگنا اسفافتن بعد دی سه واچ زوریا به میگنیو آبیات کریستیانی تزوعور نیوت ات مهوراتون ارتدوکس وایونه یا من بترونه تگیون تمرتاشن سناست مرکویی تنال کزه به حالا گد و دبهر دارن دزی تمرلیشی بسرع مسکه گپ با به حالا
باند براسي تلكاشا مكنياتي هنن سكاسينا كميس كاون هيوتين لتقرب قرين ورال عراي علون مالهم كمي مروم لزينو زيو يونيورسيتي بماستمر لا يالو عند تلك ماستوك او وطا يا يونيورسيتي وست يعني زي كدوس غابيل بيتا كريستياني ميكدين يوطا توجن منفساوي تمرت بيسام من توستمر نبر በተለይም አምስቱ አእማደ ምስጢር የሚባለውን መነሻና ዋና ነገር የጎደለን ነገር ኢትዮጵያውያን ምእመናን በተለይ የጎደለ ነገር ነው በየማምነው አምስቱ አእማደ ምስጢርን በዋናነት መጀመሪያ መማር አለበት የሚለውን ለነዚህ ያለ ህፃናት ነው ወጣቱ አስተምር ነበር እና ይከኛው ከዩኒቨርሲቲው ማስተዋቂያ ወጣ በሃይማኖት ሰበብ የፖለቲካ ስራ እየሰሩ አገር ለማጥፋት የሚታገሉ የሚል ነገር ሲያወጡ በእውነት እኔ አልፈራሁም የፈራሁት ግን አንድ ነገር ነው በኔ ሰበብ የሚፈልጉኝ ከሆነ እነዚህ ሰዎች ወጣቶችን ላስጠቃ ነው በሚል ትምርቴን አቋረጥኩት ከዛ በኋላ አላስተምርም ግን በተለያየ ቦታ አሁን ከወንድሞች ጋር ስብሰባዎች አሉን በየጊዜው ማህበራት አሉን ከነሱ ጋራ የሃይማኖት ዕውቀታችን ልውውጥ እናደርጋለን እና እኔ በዚህ በአብነት ምህርቱ አራአያ ላይ ብሎ መናገር ባልችልም ግን ለሰዎች ብዙ እንመክራለን መክራለሁ እንዲያውም አንድ ነገር ብናገር ደስ ይለኛል ቃሉን መጠቀም ለሁላችንም አግባብ እንደሌለው ባምንም በ1970ዎቹ መሃል አካባቢ ያው ደርግ እግዚአብሔር የለም የሚል ትምህርት ስለሚያስተምር መንፈሱ ያስለነበረ በአገሪቱ ላይ ክፍል ውስጥ የምናስተምራቸው አንዳንድ ነገሮች ወይ በመንባብ መልክ ወይ በአንድ ነገር መልክ ያን የሚጠቁም ነገር አገኝ ነበርና ዝም ብያን አልፈም ተማሪዎችን አንድ ነገር ላቸው ነበር በቀጣ ማስተማሩ አስቸጋሪ ስለሚሆን የማትችሉትን ባራጋራ አትሞክሩት ተቀብላችሁ ቢሎብያችሁ ነገር መስራት ነው የሚሻለው ብዬ ስለ እግዚአብሔር ትንሽ አስተምር ነበር ባራጋራ ያልኩት ነው ጥሩ ቃል አይደለምና ተውት የምለው ለጊዜው ግን መጠቀም ያርቀዋለሁ እና ብዙዎች ግን ይመለሳሉ ያስባሉ ይጠይቃሉ ከዛ በኋላ እና አሁንም ቢሆን ምናደርገው የምንችላትን ነገር ለኛ ጋር ለሚውል አብሮ ለሚሳተፍ ሰው ትምርቶችን መስጠት ሌላው ዓለምን አሁን ያወቀ ነው ተረድተናል እኔ በእውነት ብዙ ቦታ አይቻለሁ የተለያየ ዓለማትን ጎብኝቻለሁ ደጎበኘባቸው ቦታዎች ሁሉ የተማርኳቸው ነገር ምንድነው እኔ እንኳን እግዚአብሔርን አላምንም የሚለይ ሰው ነው ማቀው እና አላማቸውን ለማወቅ መጻፍትን አነባለሁ አሁን ብዙ መጻፍት ይወጡ ነው የሉምናቲ የምናምን ብዙ መጻፍት አሉ በእውነት እነሱን አነባለሁ ከዛ የማገኘውን ሐሳብና ሰዎች የስ ዲያብሎስን መስመር ተከትለው ዓለምን ለማጥፋት ክርስቲናን ለማጥፋት ሃይማኖትን ለማጥፋት የሰው ልጆችን ወደ ሲኦል ለመክተት የሚያደርጉበትን መንገድ ግን ባቻልኩት መንገድ ሁሉ ዛሬም ቢሆን አስተምራለሁ በተለያየ ቦታ አረጋለሁ ማለት ነው ጓደኞቻችን ጋር ይሄን እንዋያለን ሁላችንም በዚህ መልክ እናስተላልፋለን ስለዚህ እኔ የአብነት ትምህርቱ ሳይሆን በበለጠ አብነት ትምህርት ስለአሁን ካን ድረስ የምድል በለው የመጽሐፍት ዕውቀቴ ደካማ ነው በማንበብ ብቻ ነው ያገኘሁት ዕውቀትና በመማር የማገኛቸው ዕውቀቶች ናቸው ግዕዝ በደንብ አላቅም ይገባኛል አንደርስታንድ አረጋለሁ ግን ዕውቀት የለኝም አልናገርም ሌሎችም የቅኔ ምናምን ይባለውንማ ግን ሳይታወቅ እንዴት ይታሰባል ብዙ ነገሮች ችግር አለብኝ ይሄን በተመለከተ ምንም ገና የሄድኩበት ነገር የለም ደስ የሚለኝ ነገር ግን አይምሮዬ ያሰበው ዛሬ ቢያንስ ወደ 20 የሚሆኑ የተለያየ ግዝ መጻፍት አሉኝ እነሱን መረምራለሁ ያቅሜን ማለት ነው ከሃጀምሮ ማለት ነው እሱን አደርጋለሁ በተረፈ ግን መናገር መፈልገው ትልቁ ነገር የአብነት ትምህርት ቤታችን ትልቅ ትምህርት ቤት ነው ዘመናዊ ትምህርት ቤቱ ራሱ አቻ ሊሆነው አይችልም የበለጠ ነውና እንደው ወደዛ ብናድግ ደስ ይለኛል እኔን የቆረቆሬ ነገር እንዳይቆረቆራችሁ እየተማራችሁት የአብነት ትምህርቱን ዘመናዊውን ብትከተሉ መልካም ነው ብዬ ምክር ሰጣለሁ አመሰግናለሁ ፕሮፌሰር ጅጋርገና አመሰግናለሁ ቃልዎት ያሰማልን